የእግዚአብሔር መልእክት ነውና እንዴት አደራችሁ? እግዚአብሔር አደራችሁ ወይ? እግዚአብሔር ይመስገን። ከዚህ በመቀጠል አገራችን ሰላም ያርግልን። አሜን። አገር ሰላም ይውረድ። አሜን። ሰላም ይውረድ በሉ። አሜን። እንዴት ነው እንደው እግዚአብሔር አረ ሰላም ይውረድ። አሜን። ከዚህ በመቀጠል እንግዲህ እንዳይርበን እየበላን እንዳይበርደን እየለበስን ኢትዮጵያውያን ወገኖቻችን ልጆቻችን እህቶቻችን እነሱ ተንገላተው ለኛ ተንገላተው ያቀርቡ ከዚህ የበለጠ ጸጋ ምን ያስፈልጋል? አረ ኢትዮጵያን ሰላም ያርግልን። አሜን። እንግዲህ ልጃችን ከውጭ አስባ ለእናቴ ለአባቴ ሳትል ለኢትዮጵያ ምስኪኖች ደሃዎች ለሆነው ሰዎች ይዛ ስትመጣ በእግዚአብሔርም በኩል ምን ያክል መንገድ ይኖራታል ትላላችሁ? እግዚአብሔር ይጠብቃት በሉ። አሜን። እግዚአብሔር እንግዲህ ከሷ ጋር ዘብ እየጠበቀላት ሊሆን ይችላል። አሜን። እየጠበቃት ነው እሷንም። አሜን። ይጠብቃል። ሜሪ ጆስ እስካሁን እንግዲህ በአገራችን ካሉት በጎ አድራጎት ድርጅት ይሄ ኢትዮጵያውያንን በግማሽ እየረዳ እያጠገበ እንባን እየጠረገ ከዚህ በላይ ምን ጸጋለን? ከዚህ በላይ በምን መኩራት አለብን? በኢትዮጵያውያኖች አሜን። ኢትዮጵያ ሳይሆን ከውጭ ያሉት እንደዚህ ሲረዱን አሜን። ከዚህ የበለጠ ጸጋ ምን አለን? አሜን አሜን። ዘቢደር ዘቢደርላት። አሜን አሜን። እና እኛም ደግሞ አስተባብረው ጠዋት ማታ ሳይሉ በብርድ በዝናብ በፀሐይ እየተንገላቱ ለእኛ አገልግሎት የሚሰጡ ወገኖቻችን ከጎናችን ነው ያሉት። አስተባባሪዎቻችን እከሌ እከሌ ሳይሉ ምስኪኑን እየመረጡ እያስተካከሉ ህዝቡን መጥፈት እንነገራቸው ችለው ሁሉን ተሸክመው ለእናንተ አዘጋጅተው የሚያቀርቡልን እነኚህ እህቶቻችን ናቸው። እግዚአብሔር ለእነሱም ይቅናቸው። አሜን። እግዚአብሔር ይጠብቃቸው። እግዚአብሔር ይጠብቃቸው። አሜን። ከዚህ የበለጠ ጸጋ ምን አለን? እግዚአብሔር ከእናንተ ጋር ይሁን። አሜን።